ጤና ይስጥልኝ። በዚህ ምዕራፍ የምንመለከተው ትሬደሩ የኦርደሪ ሰርቲፊኬት ጥያቄውን ለንግድ ማህበር ዘርፍ ምክር ቤት እንዴት አፕላይ እንደሚያደርግ ይሆናል። በቅድሚያ ትሬደሩ ዩዘር አይዲውን ያስገባል። በመቀጠል ቢዝነስ ኤልፒሲ አፕሊኬሽን ሰብሚሽን የሚለውን ሜኑ ክሊክ በማድረግ ከሲቢአርኤ ኔም ስር የተቋማት ዝርዝር ይመጣለታል። ከዛም ውስጥ የሚመርጠው የኢትዮጵያን ቻምበር ኦፍ ኮሜርስ ኤንድ ሴክቶራል አሶሲሽንስ የሚለውን ክሊክ በማድረግ ይህ ተቋም የሚሰጠውን አገልግሎት ይዘረዝርለታል። ይህ ተቋም ሁለት አይነት አገልግሎት ይሰጣል። አንደኛው ኦርዲናሪ ሰርቲፊኬት ኦፍ ኦሪጅን እና ሌላኛው ኮሜሳር ሰርቲፊኬት ኦፍ ኦሪጅን። አሁን የምንመለከተው ኦርዲናሪ ሰርቲፊኬት ኦፍ ኦሪጅን ከንግድ ማህበር ዘርፍ ለማግኘት ትሬደሩ እንዴት አፕላይ እንደሚያደርግ ይሆናል። ስለዚህ እዚኛው ጋር አፕሊኬሽን ፎር ኦርዲናሪ ሰርቲፊኬት ኦፍ ኦሪጅን የሚለው ላይ ክሊክ በማድረግ አፕሊኬሽኑ በዚህ መልክ ይከፈትልናል። እዚህ ጋር ሲስተሙ በራሱ አሁን የሰጠው ቁጥር አለ 19119 የሚለው። ስለዚህ በቀጣይም ቼክ ስታተሳችን የምንከታተለው በዚህ ነው። ትሬደሩ የሚያደርገው በመቀጠል የብራንች ሊስት ይመርጣል። እዚህ ጋር ሄድኳርተር ይመርጣል። አሁን የጠየቀው ሪኤክስፖርት ከሆነ ይችን ክሊክ ያደርጋል። ነገር ግን ሪኤክስፖርት ካልሆነና ኤክስፖርት ከሆነ ግን ምንም ይህንን መንካት አይጠበቅበትም። ቀጥታ ወደ ቀጣዩ የሚሞላው መረጃ እንሄዳለን። በመቀጠል የሚሞላው ከቲኑ ስር ያለውን የላይሰንስ ነምበር ነው። አንድ ትሬደር ከአንድ በላይ ቲን ሊኖረው ስለሚችል እዚህ ጋር ያለውን የላይሰንስ ነምበር ይሞላል። በመቀጠል ኮንሳይኒ ይጠይቀዋል። የኮንሳይኒ ኔም እዚህ ጋር ሰርች በማድረግ ቀደም ሲል መዝግቦት የነበረ ከሆነ ከመዘገበው ዝርዝር ሊስት ውስጥ መርጦ እዚህ ጋር ሰሌክት ሲያደርገው ወደዛኛው ስክሪን ይመጣል። ነገር ግን ይሄን የመረጥ እዚህ ጋር የተዘረዘረው ሊስት ወይም ደግሞ ምንም ያልተመዘገበ ከሆነ እዚህ ጋር መተን ሬጅስተር እንላለን ማለት ነው። ሬጅስተር ብለን ድርጅቱን መመዝገብ እንችላለን። የድርጅቱን ስም እንመዘግባለን። እዚህ ጋር የድርጅቱን ስም ከመዘገብን በኋላ አድራሻውን እናስገባለን፣ የድርጅቱን አድራሻ። በመቀጠል እነዚህ ፊልዶች ኦፕሽናል ስለሆኑ ከቻልን መሙላት እንችላለን፣ መረጃው ካለን። ከሌለን አስገዳጅ አይደለም። እዚህ ጋር ገብተን ሴቭ እንላለን። ሴቭ ስንለው ቀጥታ ወደዚህ የትሬዲንግ ፓርትነር ማኔጅመንት ዝርዝር መያዣ ሊስት ውስጥ ይከትልናል። አሁን የመዘገብነው የታንኮን ካምፓኒ መረጃ እዚህ ውስጥ ከቶልናል። ስለዚህ እዚች ጋር መተን ሰሌክት እችን ክሊክ በማድረግ ወደዚህኛው መረጃ እንዲመጣልን አደረግን ማለት ነው። ስለዚህ መረጃ ወደዚህ ይመጣል። በቀጣይ የምንሞላው ታይፕ ኦፍ ካሬጅ የሚለው ነው። በምንድን ነው የሚጓጓዘው የሚለው ሊስት አለ። ከዛም ውስጥ የኛ እቃው የሚጓጓዝበትን ትክክለኛው መረጃ ከዶክመንታችን ላይ አይተን እንሞላለን። አሁን እዚህ ጋር ሲ ትራንስፖርት ነው። መዳረሻው የት ነው የሚል አለ። እዚህ ጋር መዳረሻውን ከላይ መረጃው ካለን ኮዱን ካወቅ ነው ቀጥታ እዚህ ጋር መምረጥ እንችላለን። ካልሆነ ሰርች ኦፕሽን አለ። ሰርች ኦፕሽንን ክሊክ በማድረግ መረጃውን መውሰድ እንችላለን። ፖርት ኦፍ ዲፓርቸር የሚል አለ። ፖርት ኦፍ ዲፓርቸር የሚለውን አሁን እዚህ ጋር የፖርት ኦፍ ዲፓርቸር ለምሳሌ አዲስ አበባ የሚነሳ ከሆነ እዚህ ጋር ሰሌክት ስናደርግ አዲስ አበባ የሚል አለ። ይሄ ሰሌክት በማድረግ መረጃው አሁንም ወደዚህ ይመጣልናል። ፖርት ኦፍ ዲስቲኔሽንም በተመሳሳይ ፖርት ኦፍ ዲስቲኔሽንም ሰርች ኦፕሽን ላይ ተጠቅመን የፖርታችንን ስም እዚህ ጋር መርጠን ማስገባት እንችላለን። ከዛ እዚህ ጋር ኔም ኦፍ ኬሪየር ይለና አሁን ኔም ኦፍ ኬሪየር እዚህ ጋር ለምሳሌ የኢትዮጵያን
የኢትዮጵያን ሺፒንግ ላይንስ ከሆነ ይሄን መረጃ እንሞላለን። በመቀጠል አዘር ኮንዲሽን ካለን እዚህ ጋር ተጨማሪ ኮንዲሽኖች መመዝገብ እንችላለን። ፍሪ ቴክስት ነው። ከሌለ ቀጥታ ወደ ኢንቮይስ ሴክሽን እንገባለን። ኢንቮይስ ሴክሽን ላይ የምንመርጠው ፕሮፎርማ ነው ኮሜርሻል ነው የሚል ኦፕሽን ይሰጠናል። ፕሮፎርማ ከሆነ ፕሮፎርማ፣ ኮሜርሻል ኢንቮይስ ከሆነ ኮሜርሻል ኢንቮይስ ብለን የኢንቮይስ ታይፕ ነምበሩን እናስገባለን። በመቀጠል ኢንቮይስ ዴት ይጠይቀናል። ኢንቮይስ ዴቱንም እንደዚሁ መርጠን ኢንቮይስ ዴቱን እዚህ ጋር እናስገባለን። ከረንሲ ኮድ የሚል አለ። ከረንሲ በምንድን ነው የምንገበያየው የሚለውን የከረንሲ ኮድ እናስገባለን። እዚህ ጋር ዋጋ እናስገባለን። በመቀጠል ተርምስ ኦፍ ዴሊቨሪ ይጠይቀናል፣ ወይም ኢንኮ ተርምስ የምንላቸውን ዝርዝር ያመጣልናል። ከዛም ውስጥ ይሄን አንድ ትክክለኛውን እንመርጣለን። ኤክስፖርት ከሆነ ፎብን መርጠናል። ስለዚህ ከዚህ ከፎብ ጋር የተያዘው ኮስት እና ወይም ተጨማሪ ወጪ ካለ እንመዘግባለን። በዚህ ኬስ ምንም ተጨማሪ ወጪ ስለሌለ እዚህ ጋር 98000 የሚለው መዝግበን እዚህኛው ወጪ ላይ ምንም ወጪ ስለማይኖር ዜሮ። ይሄ ባላንስ እና የቶታል ኮስት ይሄ ኮስት እና አዘር ተደምሮ ከዚህ ከቶታል ኢንቮይስ መብለጥም ማነስም የለበትም፣ እኩል ነው መሆን ያለበት። ስለዚህ ይሄ መረጃ በትክክል ሞልተን በቀጣይ የኮሞዲቲ ሴክሽን ላይ እንገባለን። እቃው ምን አይነት እቃ ነው ኤክስፖርት የሚደረገው፣ ለዚህ ሰርቲፊኬት ኦፍ ኦሪጂን የተጠየቀው ለየትኛው እቃ ነው የሚለውን የኤችኤስ ማምረጫ ኮሞዲቲ ዝርዝር አለ። እዚህ ጋር ካለው ኤችኤስ ኮሞዲቲ እዚህ ጋር ወደ 6505 የሚሆኑ ኮሞዲቲ ዝርዝሮች አሉ። ስለዚህ እዚህኛው ጋር መርጠን እንመላለን። እዚህ በቀላሉ ለማግኘት የምንፈልገውን እቃ እዚህ ጋር ቴክስት በማድረግ ዲስክሪፕሽኑ ላይ የፈለግነውን ዲስክሪፕሽን አሁን ኮምፒውተር ብንል ሲስተሙ ከኮምፒውተር ጋር የተያዙ መረጃዎችን ያመጣልናል። ስለዚህ እንዲህ እያለን የምንፈልገውን መረጃ ሰርች በማድረግ ማየት እንችላለን፣ እንደገና ማስገባትም እንችላለን። በቀጣይ የምናደርገው የእኛ እቃ በትክክለኛው መመደብ ያለበት ቦታ እና ስሙን የሚገልጽልን መሆን ስላለበት በትክክል ይህንን መርጠን እንሞላለን። እዚህ ጋር ከመረጥን በኋላ የስፔሲፊኬሽን ኮድ ያመጣልናል። እሱ ኦፕሽናል ስለሆነ መሙላት አይጠበቅብንም። በቀጣይ ዲስክሪፕሽን ኦፍ ጉድስ፣ አሁን አንዳንድ ጊዜ ይሄኛው ክላሲፊኬሽን በትክክል የእኛን እቃ መግለጽ የማይችል ከሆነ ቀጥታ እዚህ ጋር መጥተን በራሳችን ፍሪ ቴክስት ስለሆነ እዚህ ጋር መረጃውን በራሳችን ማስገባት እንችላለን። ተመሳሳይ ከሆነ ራሱኑ መድገም እንችላለን። ለየት ያለ እዚህ ጋር የገለጸልን በዚህ ኤችኤስ ኮድ የተገለጸው ሙሉ የእኛን እቃ በትክክል ይገልጻል ብለን ካላሰብን እዚህ ጋር መጥተን ዲስክሪፕሽኑ ላይ በትክክል በዲቴል መግለጽ እንችላለን። በቀጣይ ከረንሲ ኮዱ ቀላይ ስለሞላ ነው ዩኤስዲ የሚለው ራሱ አምጥቶልናል። ዋጋ እዚህ ጋር እንሞላለን። በቀጣይ ዩኒት ኮድ ይላል። ዩኒት ኮድ ላይ ዩኒት ኦፍ ሜዥርመንት ሲስተሙ ያመጣልናል። ከዛ ዩኒት ኦፍ ሜዥርመንት ዝርዝር ውስጥ የእኛን ትክክለኛ ሜዥር የሚያደርግልንን ኮድ እዚህ ጋር አንብበን እንሞላለን ማለት ነው። በመቀጠል እዚኛው ጋር ዋጋውን እና ኳንቲቲውን ስናስገባ ዩኒት ፕራይስ እና ኢንቮይስ አማውንት ወደ ብር ኮንቨርት አድርጎ ሲስተሙ ያሳየናል ማለት ነው። ይሄ በእለቱ ያለውን ምንዛሬ ሲስተሙ በራሱ ቀይሮ እዚህ ጋር ያሳየናል። በመቀጠል ኔት ዌት እና ግሮዝ ዌት ይጠይቃል። እዚህም ጋር ኔት ዌት እና ግሮዝ ዌታችንን እናስገባለን። እዚህ ጋር ስናስገባ ኔት ዌት እና ግሮዝ ዌት እኩል መሆን ይችላሉ፣ ወይም ደግሞ ግሮዝ ዌት ከኔት ዌት መብለጥ ይችላል። ነገር ግን ኔት ዌት ከግሮዝ ዌት መብለጥ የለበትም። ስለዚህ እዚህ ጋር ተጠንቅቀን ማስገባት መቻል አለብን። ሌላው ፓኬጅ ዩኒት ነው። ፓኬጅ ዩኒቱ የእኛ አንፓክድ ከሆነ እዚኛው ጋር እንመርጣለን። ካልሆነ ሰርች ኦፕሽን ብለን እዚኛው ሰርች ኦፕሽን ላይ ባሉት የፓኬጅ ታይፖቹ እዚህ ጋር በዝርዝር ውስጥ የራሳችንን የሚመድበውን በትክክል አይተን መድበን እንወጣለን ማለት ነው። በመቀጠል ነምበር ኦፍ ፓኬጅ ይላል። ካንትሪ ኦፍ ኦሪጂን ያው ኢትዮጵያ ነው። ስለዚህ ይህን ስንጨርስ እዚህ ጋር መተን አድ እንለዋለን።
እዚህ ጋር መተን አድ ስንለው መረጃው በዚህ መልክ እናየዋለን። ተጨማሪ አይተም መመዝገብ ከፈለግን ኒው የሚለውን ክሊክ በማድረግ እዚህ ጋር መረጃው ባዶ ፊልድ ስለሚመጣልን እዚህ ጋር ሞልተን መልሰን አድ እንላለን ማለት ነው። ይህንን የሞላነውን ማስተካከል ብንፈልግ እዚህ ጋር ገብተን ይች ሰሌክት በማድረግ ሞዲፋይ የምትል ኦፕሽን አለች። ሞልተን ይህንን ካስተካከልን በኋላ አሁን ለምሳሌ 980 የነበረውን 800 ማድረግ ብንፈልግ እና እዚህም ጋር 800 ማድረግ ብንፈልግ ቀጥታ እዚህ ጋር ገብተን ሞዲፋይ ስንለው በዛም መልክ ሞዲፋይ ያደርግልናል። ከላይ የሞላ ነው ለማየት ስንፈልግ እዚህ ጋር መተን እዚህ ጋር ሰሌክት ስናደርገው አሁን ባስተካከል ነው መሰረት 800 የሚለውን ሲስተሙ ያስተካክለልናል። ነገር ግን ሞዲፋይ ሳንለው ከወጣን ግን ቀደም ሲል የነበረው መረጃ ነው የሚያሳየን ማለት ነው። ይህን ከጨረስን በኋላ አታችመንት ነው የሚቀረን። አታችመንት ላይ የሚጠየቀው አለ። እዚህ ጋር ባንክ ፐርሚት ይላል። ባንክ ፐርሚት የሚሰጠው ባንክ ስለሆነ ይህን መረጃ የምናያይዘው ከራሳችን ዶክመንት ሳይሆን ከኤሌክትሮኒክ ሲንግል ዊንዶው ሲስተም ይሆናል። ስለዚህ ይህን ክሊክ በማድረግ ቀደም ሲል ባንክ ፐርሚት ኢሹ ያደረገልን ተቋም ላይ ኤልፒሲኦ የሚለውን ክሊክ በማድረግ ባንክ ፐርሚት ከሰጠን ተቋም ላይ የባንክ ኤክስፖ ፐርሚቱን እንፈልጋለን። ስለዚህ ቀደም ሲል የተሰጠን የባንክ ኤክስፖ ፐርሚት ይህን ስለሚወክል ይህንን እዚህ ጋር መተን ክሊክ ስናደርግ የዶክመንቱ እያያዛል። እዚህ ጋር የኮመርሻል ባንክ ኦፍ ኢትዮጵያ የሰጠው የባንክ ኤክስፖርት ፐርሚት መሆኑን ቢኢ ሪፕሬዘንት ያደርጋል። ስለዚህ እዚህ ጋር መተን እናያይዛለን። ኮመርሻል ኢንቮይስ ለሚለው ግን የምናያይዘው ከራሳችን ስካን አድርገን ካያያዝ ነው ዶክመንት ይሆናል። ስለዚህ ኮሜርሻል ኢንቮይስ እችንን እንመርጣለን። በመቀጠል ፓኪንግ ሊስት የሚጠይቀናል። ፓኪንግ ሊስት በተመሳሳይ እዚኛው ጋር የታች አታች አድርገን ካያያዝ ነው ሊስት ውስጥ እናያይዛለን። ሌላው የሚጠይቀው የሴልስ ኮንትራት አግሪመንት ነው። ሴልስ ኮንትራት አግሪመንትም በተመሳሳይ እናያይዛለን። ይህን ስንጨርስ ይህንን ዶክመንት ቴምፖራሪ ሴቭ አድርገን መውጣት እንችላለን። ወይም ደግሞ ይህንን ዶክመንት አሁኑኑ ወዲያውኑ ይህን ሞልተን እንደጨረስን ሰሚት ወዲያው ሰሚት የምናደርግ ከሆነ ግን ቀጥታ ቴምፖራሪ ሴቭ ሳንለው እዚህ ጋር መጥተን ሰሚት ማድረግ እንችላለን። ስንል እዚህ ጋር ሲስተሙ ኮንፈርሜሽን ይልክልናል። ዱ ዩ ዋንት ቱ ሰሚት ይላል። እርግጠኞች ከሆንን ኦኬ እንለዋለን። ስለዚህ ይሄ አፕሊኬሽን በተሳካ መልኩ ለሰሚትድ ሆኗል ማለት ነው። ስለዚህ ይህንን የሚነግረን ስታተስ በዚህ መልክ ያመጣልናል። ስለዚህ በራሳችን ቲን ነምበር 1919 የሚለው ዶክመንት ሰሚትድ ሆኗል። ቀኑን አምጥቶ ያሳየናል። ስለዚህ በቀጣይም ይህንን ስታተስ እዚህ ጋር ሪፍሬሽ በማድረግ መከታተል እንችላለን ማለት ነው። የዚህኛው የሲስተም በየጊዜው ስታተሳችንን ቀደም ሲል ስንመዘገብ ባስገባ ነው የኤስኤምኤስ ኦር ኢሜይል ኖቲፊኬሽን ስታተሳችንን በኤስኤምኤስ ወይም በኢሜይል ሊደርሰን ይችላል ማለት ነው።